ከረማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ስራ ተገናኝተናል። ዛሬ ደግሞ አደንጓሬን ተጠቅመን ልጆቻችን ሊወዱት የሚችሉት አይነት ስናክ እንሰራለን። ትብሬት ብናስቋጥራቸው በደስታ ሊመገቡት የሚችሉት እኛም ደግሞ እንደ አፒታይዘር አቅርበን እንመገበው የምንችለው አይነት ስናክ እንሰራለን። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምንሰራው የአደንጓሬ ስናክ የሚያስፈልገን ግብአት በዋነኝነት አደንጓሬ ያስፈልገናል። ይሄም ሊሆን ይችላል፣ ጅጉርጉሩም ቀዩም ሊሆን ይችላል። ምንድነው መጀመሪያ እንግዲህ ማድረግ ያለብን ከአንድ ቀን በፊት ወይም ከ6 ሰዓታት በፊት እንደዚህ አድርገን በውሃ መዘፍዘፍ ይጠበቅብናል። ይሄ ደግሞ የሚያገለግለው በቀላሉ በቶሎ እንዲበስል ነው። በመቀጠል ዱቄት ያስፈልገናል፣ እንቁላል፣ ዘይት፣ ጨው፣ በርበሬ እና የዳቦ ፍርፋሪ። ስራዬን ስጀምር ምንድነው መሰላችሁ የማደርገው እዚህ ጋር የዘፈዘፍኩትን ቦለቄ አጥቤዋለሁ። ከዛ ወደ አዘጋጀሁት እንደዚህ ገለብጠውና ውሃ ጨምሬ እጥደዋለሁ እንዲበስል። ከዛ ታስ እንደዚህ ለኩሳለሁ። እንዳይገነፍልብን ገርበብ አድርገን እናበስለዋለን። ከዛ የጣድነው አደንጓሬ እንደዚህ ሲበስል አያችሁት አለ። አልተፈረከሰም፣ አልተከፋፈተም። ነገር ግን ስንነካው እንደዚህ ፍርክስ የሚል ነው ማለት ነው። ልክ እንደሱ ሲሆን እሳታችንን እንዘጋና እናወጣዋለን። ከዛ አጣፍፈን ይዘን እንመጣለን እንደገና። ከዛ በዚህ መልኩ እንደዚህ አድርጌ አጠለዋለሁ። በመቀጠል የማደርገው እንደመሰላችሁ እሳት እንደዚህ ለኩስና ለትንሽ መጥበሻ የምትጠቀሙበት ማንኛውም አይነት ዘይት እንደዚህ በድስት ላይ እንጨምራለን፣ ለመጥበሻ ማለት ነው። ከዛ መቀጠል አደንጓሬውን እናዘጋጃለን። ለዛ ደግሞ እዚህ ጋር እንቁላል ማዘጋጀት ይጠበቅብናል። ሶስት እንቁላል እንደዚህ ትንሽ መታ አደርጋለሁ። ከዛ ምን አደርጋለን መሰላችሁ? ይሄን አደንጓሬውን እዚህ እንጨምርና ከዛ ቦለቄውንና ይቅርታ አደንጓሬውንና ዱቄቱን እንደዚህ እንለውሳለን። እንደዚህ እንዳለ ሳንሰባብረው ማለት ነው። ከዛ እንደዚሁ ዱቄቱ እንደተሸከመ እንደዚህ እያደረግን በእጃችን እንቁላል ውስጥ እንጨምረዋለን። ከዛ ልክ እንደዚህ ከጨመርን በኋላ እንቁላሉ እንደዚህ እንለውሰዋለን። እዚህ ጋር ወደ አዘጋጀነው የዳቦ ፍርፋሪ እንጨምረዋለን። አይተዋል ምን አይነት ዘይት እንደሚኖረው። ከዛ እነኝን እንጠብሳለን። ከዛ በእጃችንም እንደዚህ አድርገን ቀስ ብለን እንዲሸከምልን ነው ላይ ተቻለ። ከዛ በቃ ከዛ እንደዚህ በተቻለ መጠን ላይ ወጣ እንዲል አድርግና ተቻለ። ከላይ ሲንገዋለ ነሳው መጠብስበት ቦታ ላይ አደርጋለሁ። ይሄ እንግዲህ እላው ላይ ያለው እንቁላል ዱቄት እንዳይነሳ ነው የሚረዳው። ከዛ እንደዚህ ባዶ ቦታውን ከሞላ በኋላ በዚህ መልኩ ሲበስል ትንሽ እንዲጠፈጠፍ አድርጋለሁ። ተመሳሳይ ሂደት ደግሞ ማድረግ ነው። ከዛ ደግሞ እንደዚህ እንጨምራለን። ከዛ የበሰለውን ያስቀመጥነውን ታሽዋን ዘይት የለውም
እንደዚህ እንገለብጣለን ላዘጋጀነው ሳህን ላይ። እዛ ሌላኛውንም እንደዚህ ያደረገን እንደገና ወደ መንጠብስበት መጥበሻ ላይ እናደርጋለን ማለት ነው። ከዛ ወዲያው እንደወጣ ደግሞ እዚህ ጋር ማለት ነው ጨው እንደዚህ እንሰንስበታለን። ጨው በጣም ይወዳል። ከፈለጋችሁም እናንተ ከዱቄት ጋር መደበላለቅ ትችላላችሁ። ነገር ግን ጨውን መጥበስ አልፈልግም ምትሉ ካላችሁ ደግሞ እንደዚህ ሲወጣ ጨምራችሁበት ታቀሩ በጣም አሪፍ ነው። እንዳስፈላጊነቱ በርበሬ ማርጋችሁ መግባት ትችላላችሁ። አደንጓሬ ኮስት ስለበሰለ እንቁላሉና ዱቄቱ ብቻ ትንሽ እስኪበስል ድረስ ነው ማብሰል ያለባችሁ። ከዛ እስከሚጠበስ እኔ ደግሞ ለማዘጋጃለሁ። አሁንም እንገለብጣለን። እዛ ጨው እናደርጋለን። እናንተ ከፈለጋችሁ ከአደንጓሬው ጋር ስትቀቅሉም ምንድን ባለው ጨው ጣል አድርጋችሁ መቀቀል ትችላላችሁ። እንደገና ዱቄቱ ላይም ጨው አድርጋችሁ ማድረግ ትችላላችሁ። መጥበስ ደግሞ አንፈልግም ጨውን የምትሉ ካላችሁ እንደዚህ እንደኔ ከላይ ማድረግ ትችላላችሁ ማለት ነው ጨውን። አሁን እንደገና ይቀረን ደግሞ እንደዚህ ከላይ እንደቀዱ ማለት ነው እናደርግና እንደገና እንጠብሳለን። ታይቷል ሊቋቋቋ አለብኝ ላው ላይ ያለው ዱቄትና እንቁላል ማለት ነው። ስለዚህ በደንብ ስለላል ማለት ነው። ስለዚህ እንደዚህ አድርግና ትንሽ ጠፈፍ እንዲል አደርገዋለሁ። አሁን ዘይቱን ሳንዴ ጠፈፍ ሲለልን እንደዚህ ቀስ ብለን እንዴት ከሽ የሚል እንደሆነ አላቅም። ከተሰማችሁ አፍ ላይ ሰማችኋል። ከላይ ድርቅ ያለ ነው፣ ከውስጥ ግን ፎሶሊያው በባህሪው እንደ ክሬም ነገር አይደለም። ክሬሙን ነው የምታገኙት ማለት ነው። ብዙ እሳት ማቆየት አይጠበቅባችሁም። ምክንያቱም ፎሶሊያው ከውስጥ ያለውን ውሃ ባቆየነው ቁጥር ስለሚወጣ ውሃ አይኖረውም ማለት ነው። ለስላሳ አይሆንም። ስለዚህ እንቁላሉና ዱቄቷ ከላይ ያለችው ነገር ብቻ እንደዚህ ከለር እስከምትይዝላችሁ ድረስ ቀለሙ ቀየር እስከሚል ድረስ ካበሰላችሁት በኋላ ማውጣት ትችላላችሁ። ካስፈለጋችሁ እናንተ በርበሬም ከፈለጋችሁ እንደዚህ ነስነስ አድርጋችሁ እኔ ለምሳሌ በጣም ደስ የሚለኝ በርበሬ መመገብ ትችላላችሁ ማለት ነው። እንደዚህ ድምፅ ራሱ ያስታውቃል። እንደዚህ ስትነካኩት ኮሽ ኮሽ የሚለው እንደዚህ ምንድን ይባላል አንዱ ላይ ሲወድቅ ራሱ የሚያሰማው ድምፅ ከተሰማችሁ አላውቅም። ከሽም የሚል አይነት ስሜት ነው ያለው ማለት ነው። ከላይ ያለው እንቁላሉና ዱቄቱ ደረቅ ያለ ነው፣ ውስጡ ግን እንደ ክሬማማ ነው ማለት ነው። በጣም ቆንጆ ነው። በተለይ ደግሞ ጥራጥሬ እንግዲህ ልጆች ቤት ውስጥ በሾርባ መልክ ወይም በሌላ አይነት መልክ ሰርቶ መብላት የማይፈልጉ ከሆነ በዚህ መልኩ እንደናንጌት አድርገን ሰርተን እንግዲህ ትምህርት ቤት ማስያዝ እንችላለን ማለት ነው። ዘይትም ብዙ አይመጥም፣ ምክንያቱም የቦለቄውን ቆዳ ስላለ እንግዲህ ዘይቱ ወደ ውስጥ ዘልቆ አይገባም ማለት ነው። ስለዚህ በጣም ቆንጆ ነው። እኛም ስራ ቦታ ስንሄድ ይዘው መሄድ እንችላለን። ደግሞ እንደዚህ ደግሞ ጠብሰን ካስለመድናቸው በኋላ ማንፈልግ ደግሞ ከሆነ ኦቭን ውስጥ ማብስለን መስጠት እንችላለን ማለት ነው ለልጆቻችን። በዚሁ መልክ ግን በዘይት መጥበሳችን
በኦቭን ውስጥ አብስለን ይሄንን ስራ መስራት እንችላለን ማለት ነው። በጣም ይጣፍጣል። ሁላችሁም እንግዲህ እንደምትወዱት ተስፋ አደርጋለሁ። ለዛሬ የነበረኝ የአደንጓሬ ስናክ ወይም የአደንጓሬ ጥብስ ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ስራውን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።